እንኳን ደህና መጣችሁ። ዛሬ የአካላዊውን ዓለም መሰረታዊ ህጎች እንመረምራለን። እነዚህ ህጎች የምድርን እና የሰማይን እንቅስቃሴ የሚገዙ ከመሆናቸውም በላይ እያንዳንዱን የዕለት ተዕለት ተግባራችንን የሚወስኑ ናቸው። በ17ኛው ክፍለ ዘመን ይኖር የነበረ አንድ ታላቅ ሊቅ ነበረ። ስሙ ሰር አይዛክ ኒውተን ይባላል። ይህ ሰው ሳይንስን፣ ሂሳብን፣ ፊዚክስን እስከ መሰረቱ የለወጠ ታላቅ አስተዋጽኦ አድርጓል። ታሪኩ እንደሚናገረው አንድ ፖም ከዛፍ ላይ ሲወድቅ አይቶ የስበት ኃይልን ሐሳብ አገኘ። ይህ ምናልባት እውነት ላይሆን ይችላል፣ ነገር ግን ያገኘው ነገር ከፖም መውደቅ እጅግ የላቀ ነበር። ኒውተን የፊዚክስ ህጎችን አቀረበ። እነዚህም የኒውተን የእንቅስቃሴ ህጎች በመባል ይታወቃሉ። ለቀጣዩ ደቂቃዎች እነዚህን ሶስት አስደናቂ ህጎች በጥልቀት እንመለከታለን። እያንዳንዳቸውን ማለት እንደሆኑ፣ እንዴት እንደሚሰሩና በዙሪያችን ባለው ዓለም ውስጥ እንዴት እንደምናያቸው እናብራራለን። ተዘጋጁ፣ ምክንያቱም ኒውተን ዓለማችን እንዴት እንደሚሰራ ያለንን ግንዛቤ እንዴት እንደለወጠ ታያላችሁ። ወደ መጀመሪያው ህግ እንሂድ። ኒውተን እንዲህ አለ፣ በውጫዊ ኃይል ላይ ኃይል ካልተገደደ በስተቀር የቆመ ነገር ሳይንቀሳቀስ ይቆማል። እንዲሁም የሚንቀሳቀስ ነገር በአንድ አቅጣጫና ቋሚ ፍጥነት መንቀሳቀሱን ይቀጥላል። ይህ ምን ማለት ነው? እስቲ አስቡት። ይህ መጽሐፍ እዚህ ጠረጴዛ ላይ ተቀምጧል። ምንም ነገር ካልገፋው ወይም ካልጎተተው ለዘላለም እዛው ይቀመጣል። ቀላል ይመስላል አይደል? አሁን ደግሞ የጠፈር መንኮራኩር በህዋ ውስጥ ሲጓዝ አስቡት። ሞተሩን ካጠፋ በኋላም እንኳን ምንም አይነት የስበት ኃይል ወይም የአየር ግጭት ስላልተጨመረ በዛው ፍጥነትና በዛው አቅጣጫ መንቀሳቀሱን ይቀጥላል። ይህ የመንቀሳቀስ ሁኔታን የመጠበቅ ባህሪ ኢነርሻ ይባላል። የዕለት ተዕለት ምሳሌዎችን እንመልከት። በመኪና ውስጥ እየነዱ ነው። መኪናው በድንገት ፍሬን ሲይዝ ሰውነቱ ወደፊት ይወረወራል። ለምን? ሰውነቱ በመጀመሪያው ፍጥነት ወደፊት መንቀሳቀሱን መቀጠል ስለፈለገ ነው። ቀበቶ ስላደረጉ ነው ወደ ውጪ የማይወጡት። አንድ የእግር ኳስ ተጫዋች ኳስ ሲመታ ኳሷ የሚንቀሳቀሰው በተመታበት አቅጣጫ ነው። የአየር ግጭትና የምድር ስበት ኃይል ከሌሉ ኳሱ ለዘላለም ይንቀሳቀስ ነበር። ነገር ግን እነዚህ ኃይሎች ያቆሙታል። ስለዚህ የመጀመሪያው ህግ ዋና ሐሳብ ነገሮች የሚንቀሳቀስ ሁኔታቸውን ለመለወጥ ውጫዊ ኃይል ያስፈልጋቸዋል። ወደ ሁለተኛው ህግ እንሂድ። ይህ ህግ ምናልባት የኒውተን በጣም ዝነኛ እና በስፋት ጥቅም ላይ የዋለው ቀመር ነው። ኒውተን እንዲህ አለ፣ በአንድ ነገር ላይ የሚፈጠር የፍጥነት ለውጥ አክሰሌሬሽን በላዩ ላይ በሚሰራው ጠቅላላ ኃይል ቀጥተኛ ተመጣጣኝ ሲሆን፣ በዚያ ነገር ክብደት ደግሞ በተቃራኒው ተመጣጣኝ ነው። ይህ ማለት ኃይል ወይም ፎርስ እኩል ነው ክብደት ሲባዛ በፍጥነት ለውጥ ወይም አክሰሌሬሽን ማለት ነው። በአጭሩ ፎርስ which is equal to mass times acceleration እንደማለት ነው። እስቲ እናብራራው። ኃይል አንድን ነገር ለማንቀሳቀስ ወይም እንቅስቃሴውን ለመቀየር የምንጠቀምበት ገፊ ወይም ጎታች ኃይል ነው። ክብደት የአንድ ነገር ክብደት ብዙ ጅምላ ያለው ነገር ለማንቀሳቀስ ብዙ ኃይል ያስፈልጋል። ፍጥነት ለውጥ ወይም አክሰሌሬሽን የአንድ ነገር ፍጥነትና አቅጣጫ የሚለወጥበት መጠን። የዕለት ተዕለት ምሳሌዎችን እንመልከት። ባዶ የገበያ ጋሪን መግፋት ቀላል ነው፣ ምክንያቱም ጥቂት ክብደት ስላለው። ትንሽ ኃይል ተጠቅመን በቀላሉ በፍጥነት ልንገፋው እንችላለን። ነገር ግን ጋሪው በግሮሰሪዎች ሲሞላ ጅምላው ይጨምራል። እናም ያንኑ ኃይል ፍጥነት ለማግኘት ብዙ ኃይል ያስፈልገናል። ከስኬተር ከተዳፋት ቁልቁል ስትወርድ የስበት ኃይል ወደ ታች ይስባታል። ይህ ኃይል የስበት ኃይል በፍጥነቷ ላይ ለውጥ አክሰሌሬሽን ያመጣል። ስለዚህ ፍጥነቷ ይጨምራል። ስለዚህ የኒውተን ሁለተኛው ህግ አንድን ነገር እንዴትና በምን ያህል ፍጥነት እንደምናንቀሳቅሰው ይነግረናል። ኃይሉን፣ ክብደቱን እና የፍጥነት ለውጡን በማገናኘት ወደ ኒውተን ሶስተኛውና የመጨረሻው ህግ ደርሰናል። ኒውተን እንዲህ አለ፣ ለሁሉም ድርጊት እኩልነትና ተቃራኒ ምላሽ አለ። ይህ በጣም ቀላል ቢመስልም ትልቅ ጠቀሜታ አለው። አንድን ነገር ሲገፉ ያ ነገር እርስዎን በተመሳሳይ ኃይል ግን በተቃራኒ አቅጣጫ መልሶ ይገፋዎታል። ታላቁን ምሳሌ እንመልከት። ሮኬት ወደ ላይ የሚወነጨፈው ሞተሮቹ በከፍተኛ መጠን ያለው ጋዝ ወደ ታች በከፍተኛ ኃይል ስለሚገፉ ነው። ይህ ድርጊት ነው። ጋዙ ወደ ታች ሲገፋ ሮኬቱን በተመሳሳይ ኃይል ግን ወደ ላይ ይገፋል። ይህ ደግሞ ምላሽ ነው። ስለዚህ የኒውተን ሶስተኛው ህግ ሁልጊዜ ሁለት ኃይሎች እንዳሉ ይነግረናል።
አንዱ ድርጊት ሌላኛው ደግሞ ምላሽ። እነዚህ ኃይሎች ሁልጊዜ እኩል ሲሆኑ ግን በተቃራኒ አቅጣጫ ናቸው። የኒውተን ሶስት የእንቅስቃሴ ህጎች ለአካላዊ ሳይንስ መሰረቶች ናቸው። ከፖም መውደቅ አንስቶ እስከ ፕላኔቶች እንቅስቃሴና የሮኬት በረራ ድረስ ያለውን ነገር ሁሉ እንድንረዳ ይረዱናል። የመጀመሪያው ህግ የመንቀሳቀስ ሁኔታን የመጠበቅ ኢነርሻ። ሁለተኛው ህግ ኃይል እኩል ነው ክብደት ሲባዛ በፍጥነት ፎርስ which is equal to mass times acceleration። ሶስተኛው ህግ ለእያንዳንዱ ድርጊት እኩልና ተቃራኒ ምላሽ አለ። ኒውተን ከመቶ ዓመታት በፊት እነዚህን ህጎች ሲያገኝ ዛሬም ቢሆን የኢንጂነሪንግ የፊዚክስ እና የኮስሞሎጂ መሰረት ሆነው ያገለግላሉ። የአይዛክ ኒውተን ሊቅነት እዚህ ላይ ነው። ይህ ቪዲዮ ስለ ኒውተን የእንቅስቃሴ ህጎች ግልጽ ግንዛቤ እንደሰጣችሁ ተስፋ አድርጋለሁ። ለበለጠ ሳይንሳዊ ይዘት ሳብስክራይብ ማድረግንና ላይክ ማድረግን እንዳትረሱ። አስተያየቶቻችሁን ከታች ባለው ኮሜንት ቦታ አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑ። መልካም ጊዜ